ፈርወሪያጅ ተያዙ ማለት ነው። ዝም ብሎ እንዲያው ወዲህ ወዲህ እያለ አይማታም ቡጤ። እኔ ደግሞ የወይራ ጭራሮ የሰው ምስል የላት ሰደበችኝ ያሉ ምን ልመልስላት እላታለሁ። ይሄ ሙስባሃ ደግሞ የወዳጇ ይሆን ይችላል። የወዳጅ ሙስባሃ ነው እንጂ እናትና አባቷ አይገዙላትም። ግን ወዳጇ ሙስባሃ ይሰጣታል። ይሄንን ታረጋለች። ይሄንን የበጠሰባት ያው በሞቱ ነው። የጥንት ባህል ነው። ተጥንት ነው ያገኘነው። ተጥንት ስናገኘው እኛ ልጅ ሁነን የእኛ ትላልቆች በጣም ትላልቆቹ እንሆላለ ሲሉ ሳቢሎቹን ጤነኛው ሲሰማ ማለት ነው እንሄድ ያለን እኛም ተከትለን እኔ ሙጫ ሁኜ ዳርዳሯ ነው የምሄደው። ጎረምሳው ጤነኛውን በሚገባ ደረጃ ቡጤም ሲማታ ለማየት እንደው ዳርዳሩ ነው መህሪ እያደር እያደግኩ እየጎረመስኩ እየጎረመስኩ ስሄድ እዛ ላይ በቃ ያው አባቶቻችን ሲሰሩት የነበረውን እኔም አገኘሁት። እንዲያው ምን አባቴ ብሆን ይሻለኛል። ጸጉር መጀመሪያ ያው ቀሪሳ ዝም ብሎ ዝዝች ላይ ቁጭ ይላል። እንደገና እንዲሁ ቲል ጋሜ ይከረከማል። ከዛ በኋላ በአመት እያጠበበ እሱም እየጨመረ ትሄድ እያጠበበ ቲል ይደፈናል። ከዛ ሙሉ ቁርጥ ነው። ዝም ብሎ ጎረመሰ ያንን ከምሮ ይሄዳል። ጎፈሬ ይባላል በጥቅሉ። ያው እሷም ትታየው ተጎፈሬው በላይ ይሆላል ሚዲዮው ትላለች። እንግዲህ ብጭ ያለ ጊዜ የኔ ፈረው አለም አንብዬ ልጥራው እያለች እንትን ትላለች። ቅቤ የራሳችን ባህላችን ብዙ ጊዜ በሙሽራና በግረዛ ሰዓት ሙሽራ ሰርግ ስንሄድ ነው የምናበዛው። እሱ ጊዜ ላይ ምንጊዜ የምንቀባለን። ከዛ በኋላ ያልፎ አልፎ ሰርግ ስንሄድ ገበያም ስንመጣ እንቀባ ነው። ዘፈንም ስንሄድ ትንገረዝ ደግሞ ምንጊዜም እንቀባለን። ዘፈን የማይሄድ ሰው ያልሄደ ሰው አይቀባም። የሄደ ሰው ሁሉ ይኳላል፣ ቅቤ ይቀባል፣ ሳሚላይቱም ትኳላለች፣ ጤነኛውም ይኳላል። የዚህ ጊዜ ያው የዘፈን መለያው ይሄ ነው። ያልሄደ ሰው አይኳልም፣ ቅቤ አይቀባም። የሰርግ መለያ ነው፣ የሙሽራ መለያ ነው፣ እኩል የሚዜ መለያ ነው። ሰርግ አሁን ምሳሌ ተተሰረገ ሚዜ ይገባል። ሚዜ በየቦታው ይሄዳል። ህንብርም እያሉ መለመን ያምነው ፍራንክ የሚያውቁት ላይ ፊት ሰርገኛ አሁን ሂዶ ሚዜ እንትኑ ላይ ነበረ ሚዜ ሲወጋ ይለምናል። የዛ ጊዜና በኩሉ በምኑ ሚዜነቱ ይለያል።
አግብቻለሁ ያው ብር ቁርጥ ነው ያረኩት ጸጉሬንም የተሰራው ዲፈንቴ ነው ፈሰስ ያ አልታጨል ልጅ አያረግም የታጨለ ነው ይቻሁን ታይታ ነው ፈሰስ ነው ያረግላት እኔ አግብቻለሁ ብር ቁርጥ ነው ያረኩት ከፈሰስ ማለፌ ወዲው ብር ቁርጥ ማለት ነው እሱ ያተሰራቸው ጋሜና ቃሪሳ ይባላል ጸጉሯ ያተሰራቸው ባለጮኛ ናት ይቺ ያው አልታጨችም ሳዱላሌ ናት ያው ያገራችን ባህል የሚለየው በዚህ ነው የታጨ ፈሰስ ያረጋል ያገባ ብር ቁርጥም ያረጋል ፈሰስም መስቀልም ያረጋል ራሱን የሚሰራው ዲፈንቴ ነው ያልታጨ ልጅ ምልክቱ ይሄ ነው ያው አልታጨችም ምንም ምንም አላረገ ሙስባሃ ብቻ ነው ያረገችው ይሄ ሙስባሃ ደግሞ የወዲያጇ ይሆን ይችላል የወዲያጅ ሙስባሃ ነው እንጂ እናትና አባቷ አይገዙላትም ግን ወዲያጇ ሙስባሃ ይሰጣታል ይሄንን ታረጋለች ይሄንን የበጠሰባት ያው በሞቱ ነው እንትን የሚለው ማለት ነው እና መለያችን ይሄ ነው ይሄ ራሴ ላይ ያረኩት እንዝርትና ጥጥ ነው ይሄ ነው ቀሚሳችንኛ ይሄንን እንፈትላለን ጥጡ ይፈረቀጣል ከዛ በኋላ እንፈትልና ይሄ ከተጠራቀመ በኋላ ድርም ማግም እኛውነን እንፈትለው ከዛ በኋላ ሸማኔው ይሰራልናል ቀሚሳችንን አባቶቻችን ወይንም ወንድሞቻችን ይሰፉልናል ከዛ በኋላ ጥልፍ ይጠለፋል ጥልፉ ይሄ ነው መቀነታችንም የተሰራ ነው ይሄን ከጠለፉልን በኋላ እንለብሳለን ጥምቀት ከሆነ ማለት ነው ወይም ገና ከሆነ ሳዱሎች ያቃሉ ጢነኛ ያቃል ከዛ ተነስተው ይሰባሰባሉ ምሳሌ ያንዲት ጎጥ ሳዱላ ትነጋገራለች በውሃ በእንጨት በምኑ ትነጋገራለች ስንት ሰዓት እንህር ትባባላለች ሰዓቱ ሲደርስ ያቁታል ሳዱሎቹ ተነስተው ወደ ዘፈኑ ሲሄዱ የውበታይናማ ነይማ እያሉ ይሄዳሉ እዚህ ጊዜና እንግዲህ ናትራውን እየሰኩ ምን እያሉ ተነስተው ይሄዳሉ የውበድርቴ ብቅ በይ በሞቴ እያሉ ይሄዳሉ ከዛ ሲሄዱ እሜሪያው እዛ መዘፈኛው ቦታ ይደርሳሉ መዘፈኛው ቦታ ተደረሱ በኋላ ንሆላሌ ይገጥማሉ ዙሪያ ግጥም ይገጥማሉ ንሆላሌ ይላሉ ጢነኛው ይመጣል ጢነኛው ከመጣ በኋላ ወደ ሳዱሎቹ ይጠጋል አይደምቅም ሰው ታለው አንዲሙ ሳዱለታም አዛሻ መንገሻለች ሱዳማማም ታደስዋል ፍራት አለ አርቲቱ ናትራ ትባላለች እና በዚህ ያንን ናትራ ይዘው ይሄዱና ጢነኛ እንቹ ሰጂ እንቹ በጀግና ሞት እንቹ ሰጅ እንቹ አቦ በጀግና ሞት ባኮራው ያጀሽ እያለ ይላታል ያባብላታል እያባበለ እንዲህ እያለ ባይኗ ጠቀስ እያረገች እያየችው እሱም ጠቀስ እያረጋት እንትን እያለ ከዛ መጨረሻ ላይ ትመጣና ጎርደዴዴዴዴዴ እያለ ትቀበለዋለች ተተቀበለችው በኋላ ያሁላ ጢነኛ እባክሽ በጀግና ሞት ዝህርግልኝ ይላል ለፈለገችው ከዛ ሁላ እጁን እንደው ያመዋል እንጂ ለምወደው አንድ ናትራ አንድ ብቻ ነው የሚገባለት ለፈለገችው ሰው ትሰጣለች እንደ ተፋት በመኪናው መንገድ ዝመዳ ይሰበር ይሰንጠስ ዝመዳ በእግሯ ህዳ ብሆን ለማለም አገላ ለይ
ተናዋሾ ቲሸሻየ ነው ጌሾ ለጌሾ ተለዋለች ፈር ወሪያጇን ወሪያጁ የሆነችው የሚያታላትና የሚፈራ ተሆነ ነው ፈር ወሪያጅ ተያዙ ማለት ነው ዝም ብሎ እንዲያው ወዲዋዲ ይያለ አይማታም ቡጤ እና ምንድነው ያ ቢቆጨው ይያለች ነው እኔ ያላነሳውም ሄንጋሜ በየ ቆረቆ እንዲያወጥቶ ብቁታል ላይ ተለዋለች እነንም ተለው ወሪያጁና እንዲያው ወሪያጅን ባትሆን የወሪያጅ ሚዜም ብትሆን ለመሸሽ የሚፈልገውን ትንትለዋለች ቡጤ እንኳን ሲማታ ዝም ብላ ካየይ ሳይዱን ላይቱ
እንብም መተላለይ እንብም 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 ሰየኒ ወዲያ ይተዋለች መጋና ነይ ነያና የበላኑ ቆሎ የደጣኑ ቆሎ መጋና ነይ ነና አድራጎ ዘገዛና መጋና ነይ ነና በዚያቶች በኩል መጋና ነይ ነና መጋና ነይ ነና መጋና ነይ ነና መጋና ነይ ነና